deswegen ein VIP aber nicht. Ist egal. VIP aber nicht. Ja, ja. ሳውን ዶርትመንድ ስታዲየም ደርሰናል ማለት ነው። ሰዎች ብቻ እንዴት እንደመጣን ምናምን ነገር ማወቅ አትፈልጉም? ተንከራተን ነው የመጣን እናለ መንገዱን ዘጋፍቶት ምናምን ነገር በቃ ፓርኪንግ መግባ የለም ውስጥ ሰው በእግር ነው መሄድ ያለብን። ለማንኛውም ደዋው ላሳያችሁ ኳሌ ደጋፊያችሁ ይደርሱ አንድ ምንድነው ምንድን ነው የሚባለው ጠፋብኛል። አንድ ዝንፈኛ ነው አጥባቂ ደጋፊ ሰጠኛ ረጋ ከአጠገብ ያለችው ናት። እኔ እንኳንም ለፍራንክፈርት አልሆንኩ ሰዎች ይህ ሁሉ ዶርትመንድ ደጋፊ ባለበት ለፍራንክፈርት የፍራንክፈርት ደጋፊ ሆን አስበሻ ጮክ እንጎ ማለት አልቻልኩም። ውጪ ከኛ አርታር ምን ትሰር ያለሽ ኦማይጋድ እናንተ ሰብዛቱ ሰዎቹ አቃታሉ እንዴች ልጅ ስቀየር ማለት ነው። ኦኬ አሁን ያለንበት ሁኔታ እንቀጽ አሁን ያለንበት ሁኔታ አሁን በጤነኛ ሁኔታችን እንደዚህ እንመስላለን። ከትንሽ ቆይታ በኋላ እንዴት እንደምንመስል እግዚአብሔር ያውቀው። ይኸውላችሁ ብዛታቸው መድኃኒዓለም ድረስ እና ደግሞ ኦኬ ሴቶች አሉ ያደረጉት ያለ ኦ ማይ ጋድ ወይኔ ብዛታቸው ያስፈራሉ። ነው ጉንዳን ነው ይመስሉት። ኦ ማይ ጋድ በሰላም ያስገባም ብቻ አይንጋንግ ግቡ ብሎላል። አይንጋንግ ገብታችሁ ዝም ብላችሁ አስነክታችሁ ነው የምትገቡት ብሏል። እንዳለም ሆነ እናንተ ኤርፖርት ነው የሚመስለው ግን እንትኑ የሆነ ፊሊንግ ኤርፖርት ነው የሚመስለው። የዶርትመንድ ነዋሪዎች ባጭሩ ይመስላል። ቢጫ ሲደምቅ እንደዚህ ነው። ወይኔ ያ በዚህ አጋጣሚ እኔ ቢጫ ከለር አልወድም በጣም ነው የምጠላው። የኔ ከለር የለም። እሷ ቢጫ ቀለም ትወዳለች። ኦኬ ኦኬ ነይ ነይ። መለከታቸው እነዚህን ይመስላሉ። ዶርትመንድ ጀስማ ተዘጋጅቷል። ላይ የሚያሸንፉ ነው የሚመስሉት አይደለ? ወኔያቸውና ተለፈለ እንትናቱ ሬዲ አርኩታል። ምናቸው ከዛስ ምን ነገር ጥቃርጋታችሁ ነው ኮምገቡ ያ ኮና ዛጋ በሴቱ የሴቶች መግቢያ ታበቁ ነው ስለዚህ ያ ነይ። እሺ ያ ተግኒት ነይ እዳ። እሺ መጥቼስ ማሽት ሲደርስ በዛ ላይ በጣም ብዙ ፖሊሶች አሉ። ፈጣሪ ምን ነው ዌት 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 እንፈተሽ ዌት የሴቶቹ የኛው ነው። ካሜራ ግን ይዘው ወጥቻለ ሰዎች ይድራው ላጫታችሁ እንደተፈጠረ ማለት ነው። ሽቶ ይዛችሁ እንኳታችሁ እና ይሄን ነገር ደግሞ እኔ አላቀም በበኩሌ እና ለምንድነው ምክንያቱ ላታለው ያሳወር ውረሽ ልትገይ ነው ልትጎጂ ትቻለሽ። እንዴት በሽቶ እኔ ሳወር ውሬ ይጎዳለው በስልክ ያንፈለክተው ማናቱ ሲቀጥል ደግሞ ማለት ነው እንደዚህ ጥያቄ ጠይቋት እየተመላለስን እያለ አንዷ ምን ትለኛለች ከኋላ ያ ሌላ ጥያቄ ካለሽ ከሰልፍ ላይ ዞር ብለሽ ማውራት ትችያለሽ። ከሰልፍ ላይ ማ ዞር ብዬ ማውራት አልችልም። ሰልፍ አይ ተሳለ
ተሰልፌ እዚህ ድረስ የደረስኩት ዞር ለማለት አይደለም ቢ እውነት ከሷ ጋር ልጣላት ነበረ። ሴትዮዋ ዘንባችን ኖሮ ኦ ማይ ጋድ እዚህ ጋር የምትመለከቷቸው ፖሊሶች አሉ አይደለ? ይዘው ነበር ቢሉት ወደ እስር ቤት። ግን ሆፕፉሊ ግን የት ነው እዚህ ነበረ ወይስ ላይ ነው? አይ ቲንክ ላይ መሰለኝ። ሴትዮዋን ውስጥ ላገኛት እሷን ነበር እንደው የሚያፈንከት በዚህ በሽቶ Es kann der Nana Nana Berg. Er hat sich über zwei Jahrzehnte mit großem persönlichen
ያው እሱን የሰጣቸው ትኬቱን የሰጣቸው እሱን የዶርትመን ቪአይፒ ማሰልጠኛ አሰልጣኝ ነው። አሰልጣኙ በርጋ ነው ያስቀምጣቸዋል። ቀጣይ ግን እኔን ታስገባኛለህ። ችግር የለውም። ኳሱ እንዴት ነበር? ሳምንት ኳሱ ፍራንክፈርት አንደኛ ማን ነበር አለኝ?